እዚህ ጋር የምንመለከተው ፊገር ታክሶኖሚክ ሃይራርኪ ያሳያል። ለምንድነው የሰው ልጆች ኦርጋኒዝሞችን የሚከፋፍሏቸው? ሰላም ተማሪዎች፣ ይህ ኢትዮጵያን ኦንላይን አካዳሚ ነው። ዛሬ 9ኛ ክፍል ባዮሎጂ ትምህርት ዩኒት 2 ፓርት 2 ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። 2.2.2 ታክሶኖሚክ ሃይራርኪስ ኢን ባዮሎጂካል ክላሲፊኬሽን። በባለፈው ቪዲዮ ላይ ሰናችን ስለ ክላሲፊኬሽን ኦፍ ኦርጋኒዝምስ ጀምረን ነበር። ሊቪንግ ቲንግ የምንላቸው ባህሪያቸውን ካየን በኋላ ታክሶኖሚ ምን እንደሆነና ክላሲፊኬሽን ለምን እንደሚያስፈልግ አይተናል። ዛሬ ደግሞ የምናየው ክላሲፋይ ስናደርግ የተለያዩ ኦርጋኒዝሞችን የምንከተለውን ደረጃ ስቴፕ ወይም ደግሞ ሌቭል ሃይራርኪ እንመለከታለን። Thousands of years ago, the Greek philosopher Aristotle developed the first widely accepted biological classification systems. ከብዙ ዓመት በፊት አንድ የግሪክ ፊሎሶፈር ነበር፣ ፈላስፋ ነበር፣ አሪስቶትል የሚባልና ይህ ሰውዬ ነው ለመጀመሪያ ጊዜ ባዮሎጂካል ክላሲፊኬሽን ሲስተም በባዮሎጂ ውስጥ ያለን ኦርጋኒዝሞችን ወደ ተለያየ ክላስ የመመደብን ሲስተም ያመጣልን። He used simple morphological characters to classify plants into trees, shrubs and herbs. እና ይህ ፈላስፋ ምንድነው ያደረገው? የሚታየውን የፕላንቶች ገጽታ በመመልከት የነዚህን ኦርጋኒዝሞች ትሪ፣ ሽረብና ሀርብ ብሎ ከፈላቸው። እንደውም እናንተ ከዚህ በፊት ጀነራል ሳይንስ ስትማሩ ፕላንቶችን ቢግ ፕላንት፣ ስሞል ፕላንትስ እና ቬሪ ስሞል ፕላንትስ ብላችሁ ተምራችሁ ነበር። ልክ እንደዛው ሁሉ ዛፎች፣ ቁጥቋጦችና ሳር የሚመስሉ ሀርቦች ብሎ ከፋፍሏቸው ነበር። He also divided animals into two groups. አኒማሎችንም ሁለት ቦታ ከፍሏቸው ነበር። Those which had red blood and those that did not have. እና ቀይ ደም ያላቸውና ቀይ ደም የሌላቸው ብሎ ከፍሎ ነበር። Though it was useful for a while, Aristotle grouped some organisms that had very little in common. as a beginning ወይም ደግሞ እንደ ጅማሬ ጥሩ ቢሆንም ነገር ግን አሪስቶትል ግሩፕ ያደረጋቸው አኒማሎችና ፕላንቶች ትንሽ ሲሚላሪቲ ነበር ያላቸው። ባለፈው ሌሰናችን ላይ ምን ብለናል? ታክሶኖሚ የተለያዩ ሊቪንግ ኦርጋኒዝሞችን ዲቫይድ የሚያደርገው ያላቸውን ሲሚላሪቲና ዲፈረንስ ኮንሲደር በማድረግ ነው ብለን ነበር። እዚህ ጋር አሪስቶትል ሬድ ብለድ ያላቸው የሌላቸው፣ ቢግ፣ ስሞል እና ሀርብ ብሎ ሲከፋፍላቸው ጥሩ ነበር። ነገር ግን እነዚህ የከፋፈላቸው ስፔሻሊ አኒማሎቹ ተመሳሳይ ቢመስሉም ነገር ግን ብዙም ተመሳሳይነት የሌላቸው ሆነው ተገኝተዋል ነው የሚለው። For example, he grouped birds, bats and flying insects because they could fly. ለምሳሌ የተለያዩ አዋፋትን፣ የሌሊት ወፍንና ኢንሴክቶችን ወይም ደግሞ የሚበሩ ነፍሳትን እንደ ቢራቢሮ ያሉትን መብረር የሚችሉ ብሎ ነበር የከፈላቸው። Later on in 1700s በ1700 ክፍለ ዘመን ደግሞ a Swedish botanist Carolus Linnaeus በዚህ ዓመተ ምህረት ላይ የስዊዲሽ ቦታኒስት ነበር። ቦታኒስት ማለት first of all botany is a branch of biology that studies about plants. ስለ ፕላንት የሚያጠና የባዮሎጂ ብራንች ቦታኒ ተብሎ ይጠራል። ስለ ቦታኒ የሚያጠናው ሰው ደግሞ ቦታኒስት ይባላልና ካርለስ ሊኒየስ የሚባል ቦታኒስት ነበር። የሰውዬ ምንድነው ያደረገው? በመጀመሪያ ደረጃ he was known as the father of taxonomy. የታክሶኖሚ የብራንች ፋዘር ተብሎ ይጠራል፣ ምክንያቱም ብዙ ስራዎችን ስለሰራ ማለት ነው። introduced a taxonomic hierarchy of classification. ለመጀመሪያ ጊዜ የክላሲፊኬሽንን ደረጃ ሌቭል ያስተዋወቀው እሱ ነው። ለዚህም ነው ፋዘር የሚባለው። Okay, he was the first person to propose an orderly system for classifying organisms. እና ኦርደርድ በሆነ መንገድ ትክክል በሆነ ስርዓት ባለው መንገድ ኦርጋኒዝሞችን ክላሲፋይ ማድረግን ሲስተም ለመጀመሪያ ጊዜ ያስተዋወቀው ማን ነው? ካርለስ ሊኒየስ ነው ማለት ነው። የስዊድን ዜግነት ያለው ቦታኒስት። ታክሶኖሚክ ሃይራርኪ is a process of arranging various organisms into successive levels of biological classification, either in a decreasing or an increasing order. ታክሶኖሚክ ሃይራርኪ የምንለው ኦርጋኒዝሞችን ተከታታይ በሆነ መንገድ ኢንክሪዚንግ ኦርደር ሊሆን ይችላል ወይም ደግሞ ዲክሪዚንግ ኦርደር እየጨመርንም ሆነ እየቀነስን ክላሲፋይ የምናደርግበት ግሩፕ አድርገን የምናስቀምጥበት ሲስተም ነው የምንለው ታክሶኖሚክ ሃይራርኪ ደረጃ የምንለው ማለት ነው። In the Linnaeus classification system, all organisms are placed in a ranked hierarchy. እና ካርለስ ሊኒየስ ክላሲፋይ ሲያደርጋቸው እነዚህን ኦርጋኒዝሞች ለእያንዳንዱ
ደረጃ ሰጥቷቸዋል። በደረጃ ሃይራርኪን ያስቀመጣቸው ማለት ነው። the kingdom is ranked the highest followed by phylum በመጀመሪያ ደረጃ at the top ማንን ያስቀመጠው ላርጀስት አድርጎ ኪንግደም አለ ነው ያለው። ከኪንግደም በኋላ ምን አለ? ፋይለም አለ ወይም ደግሞ ዲቪዥን አለ። ከዛ ክላስ አለ፣ ከዛ ኦርደር አለ፣ ከዛ ፋሚሊ፣ ከዛ ጄነስ፣ ከዛ ደግሞ ስፔሺስ። ፊገር 2.2 ላይ በደንብ እንመለከታለን። each rank in a taxonomic hierarchy is termed as taxon እና እያንዳንዱ ታክሶኖሚክ ሃይራርኪ ላይ ያለው እያንዳንዱ ራንክ እያንዳንዱ ደረጃ ምን ተብሎ ይጠራል? ታክሶን ወይም ደግሞ ፕሉራል ሲሆን ታክሳ ተብሎ ይጠራል። እያንዳንዱ ራንክ ማለት ነው። ፋይለምም በሉ ኪንግደምም ክላስም ኦርደርም ፋሚሊም ጀነስም ስፒሺስም ታክሶን ይባላል። አዘ ሆል ደግሞ ታክሶን ይባላሉ። ሊኒየስ ዴቨሎፕድ a two kingdom system of classification ሌላ ደግሞ ዲቨሎፕ ያደረገው ነገር ምንድነው? two kingdom ሲስተም ነው ያመጣልን። ክላሲፋይ ሲያደርጋቸው ስንት ኪንግደም ነው ያለው? 2 ኪንግደም ነው ያለው። he classified all living organisms under kingdom Plantae and Animalia that included all plants and animals respectively እና ሁሉንም ህይወት ያላቸውን ነገሮች በሁለት ኪንግደሞች ነው ክላሲፋይ ያደረጋቸው። እነዚህም ኪንግደም ፕላንቲያ እና ኪንግደም አኒማሊያ ናቸው። እና ኪንግደም ፕላንቲያ ከስሙ እንደምትረዱት ፕላንቶችን ነው የሚይዘው። ኪንግደም አኒማሊያ ደግሞ የሚይዘው አኒማሎችን ነበር ማለት ነው። This system did not distinguish between eukaryotes and prokaryotes አሁን ይህ ሲስተም ጥሩ ነበር፣ ፕላንቶችንና አኒማሎችን ክላሲፋይ ለማድረግ ረድቷል። ነገር ግን አንድ ኢረር ነበረበት። ዩካሪዮቲክ የሆኑ ኦርጋኒዝሞችና ፕሮካሪዮቲክ የሆኑ ኦርጋኒዝሞችን ለመለየት ቸግሮ ነበር። እንደምታውቁት ዩካሪዮት ኦርጋኒዝምስ ምንላቸው የራሳቸው የሆነ ኒውክለስ ያላቸው ትሩ ኒውክለስ ያላቸውና ሜምብሬን ባውንድድ የሆኑ ኦርጋኔሎች ያሏቸው ሴሎች ናቸው ዩካሪዮት የሚባሉት። ፕሮካሪዮትስ የሚባሉት ደግሞ የራሳቸው የሆነ ትሩ ኒውክለስ የሌላቸው ኒውክሊያል ማቴሪያል ሊኖራቸው ይችላል ልክ እንደ ባክቴሪያ፣ ነገር ግን ሜምብሬን ባውንድድ የሆነ ኦርጋኔሎችም የሌላቸው ናቸው ፕሮካሪዮት የምንላቸው። ይህንን ዩኒት 3 ላይ በደንብ እንመለከታለን ስለ ሴል ስናወራ። እንደገናም ደግሞ ዩኒሴሉላር መልቲሴሉላር ኦርጋኒዝሞችንም መከፋፈል አልቻለም ነበር ወይም ደግሞ ኢንክሉድ ሊያደርግ አልቻለም። ይህ ኪንግደም ፕላንቲያ እና ኪንግደም አኒማሊያ ኤንድ ፎቶሲንቴቲክ ግሪን አልጌ ኤንድ ኖን ፎቶሲንቴቲክ ፈንጋይ ኦርጋኒዝምስ እና የራሳቸውን ምግብ ማዘጋጀት የሚችሉትን አልጌዎች እንደገናም ደግሞ ምግብ ማዘጋጀት የማይችሉትን ፈንጊዎች ግሩፕ ሊያደርግ አልቻለም። ይህ ክላሲፊኬሽን ማለት ነው። on the broadest level በሰፊ ደረጃ biologists divide the diversity of life into 3 domains በደንብ ሰፋ አድርገን ስንመለከተው ስለ ባዮሎጂ የሚያጠኑ ሰዎች ይህንን የህይወትን ዲቨርሲቲ ወይም ደግሞ ኦርጋኒዝሞችን በዚች ዓለም ያሉትን በ3 ዶሜን ይመለከታሉ። የመጀመሪያዎቹ ባክቴሪያ ናቸው፣ ከዛ አርኪያ አለን፣ ከዛ ዩካሪያ አለን። እነዚህ 3ቱ broadest የሆኑ ሌቭሎች ናቸው። every organism on earth belongs to one of these 3 domains የትኛውም አይነት ህይወት ያለው ነገር ፕላንት ሆነ አኒማል ሆነ ማይክሮ ኦርጋኒዝም ሆነ የትኛውም ነገር ህይወት ካለው ከነዚህ ከ3ቱ ሌቭሎች ከ3ቱ ዶሜኖች ውስጥ ነው የሚገባው ማለት ነው። ከ3ቱ አንድ ውስጥ ይገባል። the first 2 domains bacteria and archaea identify 2 very different groups of organisms that have prokaryotic cells አሁን አርኪያ እና ባክቴሪያ የሚባሉት ሁለቱ ዶሜኖች ስፔሲፊካሊ ዲፋይን የሚያደርጉት ወይም ደግሞ የሚይዙት ፕሮካሪዮቲክ ሴሎችን ነው። ፕሮካሪዮቲክ ሴል ያላቸውን ኦርጋኒዝሞች ነው። ቅድም እንደነገርኳችሁ ፕሮካሪዮቲክ ሴል ማለት በውስጡ ትሩ የሆነ ኒውክለስ የሌለው ማለት ነው፣ ልክ እንደ ባክቴሪያ ያሉ። እንደገናም ደግሞ ሜምብሬን ባውንድድ የሆኑ ኦርጋኔሎች የሌላቸው እና ደግሞ ሪላቲቭሊ ስሞል ኤንድ ሲምፕል ሴልስ ዛት ላክ ኒውክለስ እንዳልኳችሁ ኦር አዘር ኮምፓርትመንትስ ባውንድድ ባይ ኢንተርናል ሜምብሬንስ በሜምብሬን የተከበቡ የተለያዩ ኦርጋኔሎችን ያጣ የሌለው የሴል አይነት ነው ፕሮካሪዮቲክ ሴል የሚባለውና እነዚህ ሁሉ የሚካተቱት ባክቴሪያና አርኪያ ውስጥ ነው። ዩካሪዮትስ have relatively large and complex cells that contain a nucleus and other membrane enclosed compartments
በተቃራኒው ደግሞ እንዳልኳችሁ ቅድም ኢኳሪዮትስ የሚባሉት ትሩ ኒውክለስ አላቸው ኮምፕሌክስ ነው ሴላቸው ውስብስብ ነው እንደገናም ደግሞ በውስጣቸው በሴላቸው ውስጥ ያሉት የተለያዩ ኮምፓርትመንቶች በሜምብሬን ባውንድ የተደረጉ ናቸው የተከበቡ ናቸው ማለት ነው they are grouped into the domain eukarya ስለዚህ እነዚህ ዩካሪዮቲክ ኦርጋኒዝሞች ደግሞ ግሩፕ የሚሆኑት ምን ውስጥ ነው ባክቴሪያ ውስጥ አይደለም አርኪያ ውስጥ አይደለም ዩካሪያ ውስጥ ነው ማለት ነው the domain eukarya include groups such protists fungi plants and animals እና የዩካሪያ የሚባለው ዶሜን ደግሞ ምን አይነት ኦርጋኒዝሞችን ይዛል ፕሮቲስቶችን ይዛል ፈንጋ አለበት ፕላንት አለበት አኒማል አለበት ኦኬ ዶሜን is the rank above kingdom ዶሜን የምንለው ቅድም ክላሲፋይ ሲደረግ ምን ብለናል kingdom is the largest from the taxonomic hierarchy ብለን ነበር ነገር ግን ከኪንግደም በላይ አንድ አለ እሱም ዶሜን ነው እዚህ ጋር አሁን መጀመሪያ ምን አለ ዶሜን አለ ኪንግደም አለ ፋይለም አለ ክላስ አለ ኦርደር አለ ፋሚሊ ጀነስ ስፒሺስ አለ እንደገና ደግሞ እዚህ ጋርም ሌላ የክላሲፊኬሽን ሲስተም አለ ዩካሪያ ወደ ታች ሲሄድ ማለት ነው ዩካሪያ አለን አኒማሊያ ኮርዳታ ማማሊያ ፓይሜት ሆሚኒዴ ሆሞ ሳፒያንስ ምኖች ናቸው የሰው ልጆች ናቸው ኦኬ እዚህ ጋር ያሉትን ኪ ተርሞች አብረን እንመልከት Archaea is a group of single-celled organisms that lack nucleus but are more closely related to eukaryotes than to bacteria. Archaea የምንላቸው ምን አይነት ኦርጋኒዝሞች ናቸው ሲንግል ሴልድ ናቸው ከአንድ ሴል ብቻ ነው የተገነቡት በውስጣቸው ኒውክለስ የላቸው ነገር ግን ከባክቴሪያ ይልቅ ወደ ኢኳሪዮት ጸባያቸው ባህሪያቸው የሚያደላ አይነት ኦርጋኒዝሞች ናቸው ምን የሚባሉት አርኪያ የሚባሉት ማለት ነው Bacteria is the most diverse and well-known group of single-celled organisms that lack a nucleus. እና ኒውክለስን ላክ የሚያደርጉ ወይም ደግሞ የሌላቸው ኦርጋኒዝሞች ተብላችሁ ብዙ ጊዜ ብትጠየቁ ቀድማችሁ ልትሉ የምትችሉት ባክቴሪያ ናቸው ስለዚህ ባክቴሪያዎች በጣም ብዙ ናቸው ዳይቨርስ ናቸው በጣም ታዋቂ ናቸው በምድር የታወቁት ኒውክለስ ላክ በማድረግ ፕሮካሪዮቲክ ናቸው ማለት ነው ክላስ የምንለው ኢትስ ታክሶን ቅድም እንዳልነው ምን ብለናል እያንዳንዱ ታክሶኖሚክ ሃይራርኪ ላይ ያለው ራንክ ምን ይባላል ታክሶን ፕሉራሉ ደግሞ ምን ይባላል ታክሳ ይባላል ብለናል እና ክላስ ከምን ቀጥሎ ያለ ነው ከኦርደር ቀጥሎ ያለው ነው ዩካሪዮቲክ ሴልስ ምንላቸው ደግሞ they are single cell organisms with a nucleus ያላቸው ማለት ነው ፋሚሊ ደግሞ ኢትስ ታክሶን ታክሶን ኦፍ ሲሚላር ጀነራዎች ወይም ደግሞ ጀነሶች አንድ ላይ ሲሆኑ ምን ይሰጣሉ ፋሚሊ ስፒሺስ አንድ ላይ ሲሆን ጀነራ ይሰጠናል ኪንግደም ደግሞ ኢትስ ታክሶን ኦፍ ሲሚላር ፋይላ ኦር ደግሞ ፋይለሞች አንድ ላይ ሲሆኑ ምን ይሰጡናል ኪንግደም ይሰጡናል ኦርደር ምንለው ደግሞ ከምን አጠገብ ያለው ነው ፋሚሊዎች አንድ ላይ ሲሆኑ የሚሰጡን የታክሶኖሚክ ሃይራርኪ ነው ምን የሚባለው ኦርደር የሚባለው ማለት ነው ፋይለም ደግሞ ኢትስ ታክሶን ኦፍ ሲሚላር ክላሶች አንድ ላይ ሲሆኑ የሚሰጡን ምንድነው የታክሶኖሚክ ሃይራርኪ ነው ማለት ነው ፕላንት ታክሶኖሚስት ዩዝ ዘ ታክሶን ዲቪዥን ኢንስቴድ ኦፍ ፋይለም እና ስለ ፕላንት የሚያጠኑ ታክሶኖሚስቶች ፕላንቶችን የሚከፋፍሉ ሰዎች ማለት ነው they use the taxon division instead of phylum እና ከፋይለም ዲቪዥን ይልቅ አብዛኛውን ጊዜ የሚጠቀሙት የታክሶን ዲቪዥን ነው ፕሮካሪዮቲክ ሴልስ are unicellular organisms without a separate nucleus ቅድም እንዳወራነው ፕሮካሪዮቲክ ምንላቸው ሲንግል ሴል ኦርጋኒዝም ናቸው የተለየ ሊታወቅ የሚችል ኒውክለስ ትሩ ኒውክለስ የላቸውም ማለት ነው species is a unique type of organism እና አንድ የተወሰነ ዩኒክ የሆነ ኦርጋኒዝም ምን ተብሎ ይጠራል species አሁን ለምሳሌ የሰው ልጅ ሆሞ ሳፒያን ነው እኛ የሰው ልጅ ስፔሺሳችን ተመሳሳይ ነው እንደገና የተለየ ባህሪ ያላቸው የተለዩ ስፔሲፊክ የሆኑ ኦርጋኒዝሞች ናቸው ስፔሺስ የሚባሉት ቅድም እንዳወራነው ታክሶን is a group of organisms that share a unique set of traits ታክሶን የሚባለው ታክሶኖሚክ ሃይራርኪ ላይ ያለ እያንዳንዱ ራንክ ነው እና ምንድነው የተለያዩ ኦርጋኒዝሞች ግሩፕ ኦፍ ኦርጋኒዝም ነው የኦርጋኒዝሞች ስብስብ ነው ምን የሚያደርጉ ትሬቶችን ወይም ደግሞ ተመሳሳይ የሆኑ ባህሪያትን ሼር የሚያደርጉ ኦርጋኒዝሞች የሚገኙበት ግሩፕ ነው ማለት ነው
እና እዚህ ጋር ቻርት አለ ፊገር 2.2 ፊገር አለ እና ከትንሹ ጀምሮ እስከ ትልቁ ይመጣል። እዚህ ጋር አት ዘ ቦተም ዶሜንን ማስቀመጥ ትችላላችሁ። ለምሳሌ ኪንግደም አኒማሊያን ነው አሰን ኤግዛምፕል ተጠቅሞ እዚህ ጋር ለማስረዳት የፈለገው። ሆሞ ሳፒያን አለ ከዛ ባይፔዳል ኤንድ ሃየር ኢንተለጀንስ መራመድ የሚችሉ ወይም ደግሞ ሃይ ኢንተለጀንስ ያላቸው ማሰብ አቅም ያላቸው ይላል አት ስፔሺስ ሌቭል ማለት ነው። ጀነስ ላይ ደግሞ ሆሚኒድስ ዊዝ ላርጅ ብሬን ኤንድ አፕራይት ፖስቸር ትልቅ ጭንቅላት ያላቸው እንደገና ደግሞ ቀጥ ያሉ አፕራይት የሆነ ፖስቸር ያላቸው ጀነስ ውስጥ ይካተታሉ። ከዛ ፋሚሊ ላይ ምን አለ ሆሚኒድ ፕራይሜትስ ዊዝ ሪላቲቭሊ ፍላት ፌስ ኤንድ ባይኖኩላር ቪዥን ከዛ ምን አለ ፍላት የሆነ ፌስ አላቸው እንደገና ደግሞ ባይኖኩላር የሆነ ባይ ማለት ቱ ማለት ነው ባይኖኩላር የሆነ ቪዥን እይታ ያላቸው ይላል። ከዛ ኦርደር ላይ ፕሪማታ አለ ማማልስ ዊዝ ፎርዋርድ ሉኪንግ አይስ ኤንድ ግራስፒንግ ፊንገርስ ከዛ በኋላ ምን አለ አጥቢ የሆኑ እንስሳት አለ። ከዛ በኋላ ምን አለ ከምን ጋር ፎርዋርድ ሉኪንግ አይስ ወደ ላይ ቀጥታ የሚመለከቱ አይኖችና ነገር ግራስፕ ለማድረግ ለመጨበጥ የሚሆኑ እጆች ያላቸው ይላል። ክላስ ላይ ምን አለ ማማሊያ አለ ቦዲ ከቨርድ ዊዝ ሄር ኦር ፈር ማማሪ ግላንድስ አር ፕሬዘንት ማማሊያ ላይ ምን አለ ሰውነታቸው በጸጉር ወይም ደግሞ በፈር የተሸፈነ ማለት ነው። አዲሽናሊ ደግሞ ማማል አጥቢ የሚያደርጋቸው ግላንድ ያላቸው እጢ ያላቸው ይለናል። አት ፋይለም ሌቭል ደግሞ ምን አለ ኮርዳታ አለ አኒማልስ ዊዝ ኤኖቶኮርድ ኦር ቨርተብራል ኮሎመን ኦር ባክቦን እዚህ ጋር ደግሞ ምን አለ አኒማሎች ምን ያላቸው ባክቦን ያላቸው ቨርተብሬት አኒማል የምንላቸው። ከዛ ኪንግ ደግሞ አጠቃላይ ምን ይባላል አኒማሊያ ይባላል ማለት ነው። ኦኬ ተማሪዎች ስለ ታክሶኖሚክ ሃይራርኪ የተማርነው ነገር ገብቷችኋል ብዬ አስባለሁ። የተረዳችሁትን ቼክ ለማድረግ እዚህ ጋር ሰልፍ አሰስመንት ያለውን አንድ እንደገና ይህንን ሁለቱን ጥያቄዎች እንድትሰሩ ሪከመንድ አደርጋችኋለሁ። ኦኬ ተማሪዎች መጽሐፋችሁ ላይ የተቀመጠ አንድ አስፈላጊ ነጥብ አለ እሱን አብረን እንመለከታለን። Have you ever asked yourself what a species is? ስፒሺስ ምንድነው ብላችሁ ራሳችሁን ጠይቃችሁ ታውቃላችሁ ይለናል። ስፒሺስ ከነቀድሙ ስናወራ ምን ብለናል? ስፒሺስ is the smallest taxon or rank in the taxonomic hierarchy ብለናል። ስፒሺስ እዚህ ጋር ሃይራርኪው ላይ እንደምንመለከተው at the top ያለው ትንሹ ታክሶን ነው። ከዛ ጀነስ ፋሚሊ ኦርደር ክላስ ፋይለም ኪንግደም እያለ ይቀጥላል ማለት ነው። ነገር ግን ስፒሺስ ስፔሲፊካሊ ምን እንደሆነ አብረን እንመለከታለን። ኦኬ what are the characteristics features of a species? ስፒሺስ የሚያሳያቸው ባህሪያት ደግሞ ምንድናቸው ይለናል። ከዛ በተጨማሪ the smallest natural group of an organism is a species ቅድም እንዳወራ ነው ታክሶኖሚክ ሃይራርኪው ላይ ያለው ትንሹ ማን ነው ስፒሺስ ነው። እና ግሩፕ ኦፍ ኦርጋኒዝሞች ባሉበት ውስጥ ስሞለስቱ ራንክ ምንድነው የሚባለው ስፒሺስ ነው የሚባለው። a species can be defined as a group of organisms that can reproduce to produce a fertile offspring ነገር ግን ኤግዛክት ዲፊኒሽኑ ምንድነው የስፒሺስ ባዮሎጂስቶች ያስቀመጡት ምንድነው ሁለት ኦርጋኒዝሞች አንድ ላይ ሜት አድርገው ወይም ደግሞ ተገናኝተው ፈርታይል የሆነ ኦፍስፕሪንግ ጽንስ የሚፈጥሩ ከሆነ we call that a species። ስለዚህ ፈርታይል ኦፍስፕሪንግ ማፍራቱ ነው ሁለት አንድን ኦርጋኒዝም ምን የሚያስብለው ስፒሺስ የሚያስብለው ማለት ነው። members of a species also often resemble each other very closely in appearance unless humans have taken a hand in breeding programs እና አብዛኛውን ጊዜ ተመሳሳይ ስፒሺስ ያላቸውን ኦርጋኒዝሞች በምንመለከትበት ጊዜ አፒሪያንሳቸው ተመሳሳይ ነው ገጽታቸው ይመሳሰላል አንለስ ምን ይላል ነገር ግን የሚሆነው ሂዩማን ቢንጎች እነሱ ካላራባቸው ነው። ለምሳሌ በጄኔቲክ ኢንጂነሪንግ ኦርጋኒዝሞች ብሪድ ይደረጋሉ አይደል ዲዛይረብል የሆነ ፕሮዳክት ለማግኘት ብለን እናዳቀላለን አኒማሎችንም ፕላንቶችንም እና እስካላዳቀልን ድረስ አብዛኛውን ጊዜ ስፒሺሶች ተመሳሳይ የሆነ አፒራንስን ያላቸው ከኦፍስፕሪንጋቸው ጋር ማለት ነው። all cats belong to the same species but there are wide variations in appearance of different breeds ለምሳሌ ሁሉም ድመቶች አንድ ስፒሺስ ውስጥ ነው የሚካተቱት ነገር ግን አፒራንሳቸውን
ገጽታቸውን በምንመለከትበት ጊዜ የተለያየ ነው ምክንያቱም የተለያየ ብሪድ ስላላቸው there are many other definitions of species ብዙ አይነት species definitionም አለ ለምሳሌ phylogenetic species morphological species phylogenetic የምንለው የኢቮሉሽነሪ በሆነ ዲቨሎፕመንት የሚመጡ አይነት ስፔሺስ አይነቶች ናቸው morphological species የምንለው ደግሞ ይሄ appearance of an organism ይሄ ገጽታውን የምናይበት ሞርፎሎጂ ማለት evolutionary species አለ systematic species recognition species ብዙ ናቸው ነገር ግን as an example ለምሳሌ ምን መጥቀስ እንችላለን ለምሳሌ ሆርስ እና ደንኪ ፈረስና አህያ ተመሳሳይ ይመስላሉ ነገር ግን ከሁለቱ የሚወጣው ኦፍስፕሪንግ ምንድነው ሚውል ነው ወይም ደግሞ በቅሎ ነው በቅሎ ደግሞ ስትራይል ነው ምንድነው ኢንፈርታይል ነው ማለት ነው ነገር ግን ሁለት ተመሳሳይ ፈረሶችን አምተን ሜት ቢያደርጉ እነሱ የሚሰጡን ፈርታይል የሆነ ነገር ነው ስለዚህ ያ ምን ይባላል ስፔሺስ ይባላል ማለት ነው ኦኬ however for biological species members could reproduce to produce fertile offspring ነገር ግን የተለያዩ biological speciesዎች ሜት በማድረግ reproduce አድርገው offspring ይፈጥራሉ ማለት ነው members of a species also often resemble each other very closely in appearance እና የስፔሺስ ሜምበሮች ደግሞ ተመሳሳይ ስፔሺስ ላይ ያሉ የተለያዩ ኦርጋኒዝሞች እርስ በራሳቸው ይመሳሰላሉ አፒራንሳቸው ገጽታቸው ይመሳሰላል ማለት ነው ኦኬ 2.3 relevance of classification relevance ማለት ኢምፖርታንስ ማለት ነው የክላሲፊኬሽንን ጥቅም አብረን እንመለከታለን classification gives biologists a framework that allows them to study the relationship between living and extinct organisms አሁን የክላሲፊኬሽን የምንለው መከፋፈል የምንለው ነገር ለባዮሎጂስቶች ምን ይሰጣቸዋል ፍሬምወርክ ነው የሆነ ስርዓት ነው ምንም ይሰጣቸው ምንም ይፈቅድላቸው በሞቱ ወይም ደግሞ በጠፉ እንደገና ደግሞ በህይወት ካሉ ኦርጋኒዝሞች ጋር ያለውን ሪሌሽንሺፕ እንዲያውቁ ይረዳቸዋል for example this framework allows biologists to study the relationship between birds and dinosaurs ለምሳሌ የስራ ክላሲፊኬሽን የሚባለው አንድ ኤግዛምፕል በመሰንጠቅስ በበርዶች በአዋፋትና በዳይኖሰሮች መካከል ያለውን ሪሌሽንሺፕ ለማየት ይጠቅማል ለምሳሌ ዳይኖሰር ኤክስቲንክት እንደሆነ እናውቃለን biologists have found that the bones of some dinosaurs have large internal spaces ለምሳሌ አንዳንድ ባዮሎጂስቶች ምን ብለው ይናገራሉ የዳይኖሰሮች ኢንተርናል ውስጣዊ ፓርት ሲመለከቱ ስፔስ እንዳለበት ጋፕ የተለያዩ ጋፖች እንዳሉ ይናገራሉ so do the bones of birds ለምሳሌ በርዶችም እንደዛው ነው ተመሳሳይ ባህሪን ያሳያሉ because of these findings some biologists believe that dinosaurs are more closely related to birds than to reptiles ከዚህም የተነሳ ከሪፕታይሎች ሪፕታይልሶች ምንላቸው በአማርኛ ገበሎ አስተኔዎች ምንላቸው ናቸው ገበሎ አስተኔዎች ከዚህ በፊት በአካባቢ ሳይንስ ከተማራችሁ እንደ እባብ እንደ ተርትል ያሉ አኒማሎችን የሚይዝ ግሩፕ ነው ሪፕታይል ምንለውና ከሪፕታይሎች ይልቅ ለበርዶች ቅርብ ናቸው ብለው ያስባሉ ዳይኖሰሮችን አንዳንድ ባዮሎጂስቶች taxonomy can be a useful tool for scientists who work in such areas as agriculture forestry and medicine እና ታክሶኖሚ አግሪካልቸር ላይ ግብርና ላይ እርሻ ላይ እንደገናም ደግሞ በሜዲሲን ዙሪያ በሚሰሩ ሰዎች እጅግ በጣም አስፈላጊ ሆኖ ያገለግላል taxonomy can also help the economyንም ያግዛል ታክሶኖሚ ለምሳሌ taxonomies can discover new source of lumber foods medicines and energy ለኢኮኖሚ እንዴት ያገለግላል ልትሉ ትችላላችሁ የሚያገለግልበት አንዱ መንገድ ምንድነው እነዚህ ታክሶኖሚስቶች የተለያዩ ነገሮችን ዲስከቨር ሊያደርጉ ይችላል ለምሳሌ አዳዲስ የሆኑ የምግብ መገኛዎችን የሜዲሲን ወይም ደግሞ የመድኃኒት እንደገና ደግሞ ለምበር የውዶች መገኛዎችን እንትን ፋይንድ ሊያደርጉ ይችላሉ የኢነርጂንም መገኛ ዲስከቨር ሊያደርጉ ይችላሉ ስለዚህ ለኢኮኖሚ ያግዛል ኦኬ ከዛ በተጨማሪ for example a taxonomist might know that a certain species of tree contains chemicals that make good disinfectants ለምሳሌ ሽፈራው or ሞሪንጋ ምንለው አንዳንድ ታክሶኖሚስቶች የሆነ ትሪ የሆነ አይነት ዛፍ ጥሩ ዲስኢንፌክታንት ሊሆን ይችላል ባለፈው ዲስኢንፌክታንት ምን ብለናል
ህይወት የሌላቸው ነገሮች ላይ ያሉ ጀርሞችን ለመግደል የምንጠቀማቸው ኬሚካሎች ናቸው ዲስኢንፌክታንት የምንላቸውና እነዚህ ዲስኢንፌክታንቶች ከዚህ ትሪ ይገኛል ብለው ታክሶኖሚስቶች ሊያገኙ ይችላል which is really important. It's possible that a closely related plant species could have the same useful substances. ስለዚህ ለአንዱ ፕላንት የሚቀርብ ስፒሺስ እንደዚህ ጠቃሚ የሆኑ ኬሚካሎችን በውስጡ ይዛል ማለት ነው። So instead of having one source of chemicals there may be two or more sources. ለምሳሌ የሆነ ትሪ ለሜዲሲን እንጠቀማለን ብለን አይደንቲፋይ ካደረግን ከሱ ጋር ሌሎች የሚመሳሰሉ ትሪዎችን አይደንቲፋይ አድርገን ስለሱ አጥንተን ምናልባት እኮ ያኛውም ትሪ ለሜዲሲን ልንጠቀመው እንችላለን ለሜዲሲንነት ሊያገለግል ይችላል ስለዚህ ከዚህ አኳያ ታክሶኖሚ ያስፈልጋል ማለት ነው ኦኬ ተማሪዎች ለዛሬ ነበረን የቪዲዮ ሌሰን ይሄንን ይመስል ነበር ቪዲዮን ከወደዳችሁት ላይክ ማድረግ እንዳትረሱ የትኛውም ጥያቄ ካላችሁ ኮሜንት ላይ አስቀምጡልን እኚህን ሰልፍ አሰስመንት ጥያቄዎች እንድትሰሩ ሪከመንድ አደርጋችኋለሁ በቀጣይ ሌሰን እስከምንገናኝ ባይ